ሰላም ጤና ይስጥልኝ ወድና የተከበራችሁ ቻናል ተከታታዮች በያላችሁበት እንደምናላችሁ ይህ የ8ኛ ክፍል ማትማቲክስ ዩኒት 8 ኢንትሮዳክሽን ቱ ፕሮባቢሊቲ የሚለው ዩኒታችን ነው። እንግዲህ የዩኒት የ8ኛ ክፍል የመጨረሻ ዩኒት ነው ማለት ነው። ታዲያ እናንተም ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። ከዛ ተጨማሪ ሁሉ የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ይቆዩ። መልካም ቆይታ። ኢንትሮዳክሽን ቱ ፕሮባቢሊቲ፣ ስለ ፕሮባቢሊቲ መግቢያ ነው የምንማረው ማለት ነው። እንግዲህ በዚህ ግሬድ ሌቭል እንደ ኢንትሮዳክሽን ነው። ከዛ 9ኛ ክፍል 11 ምናምን ሰፋ እያለ በሰፊው የምትማሩበት ሁኔታ ይፈጠራል ማለት ነው። እዚህ ጋር we have k terms እንደተለመደው እንግዲህ k ተርሞችን እናያለን። የመጀመሪያው እዚህ ጋር certain event equally likely event, experiment, impossible outcome, likely event, probability of an event, sample space, outcome, unlikely event። እነዚህ እንግዲህ በዚህ ዩኒት ውስጥ የሚገኙ ኬ ተርሞች ናቸው ማለት ነው። ስለዚህ እነዚህን ተርሞች በእያንዳንዱ ቶፒክ እየገባን ዲፋይን እያደረግን ኮንሰፕታቸውን እየተረዳን እናልፋለን ማለት ነው። ኦኬ የመጀመሪያው ቶፒክ እንግዲህ ዘ ኮንሰፕት ኦፍ ፕሮባቢሊቲ፣ የፕሮባቢሊቲ ጽንሰ ሐሳብ ይለናል። የፕሮባቢሊቲ ጽንሰ ሐሳብ እዚህ ጋር ምን ይለናል መሰላችሁ? there are situations or events that are possible to happen but it can be classified as likely or unlikely to happen። አይታችኋል እንግዲህ አሁን የሆነ ኢቨንት ወይም የሆነ ሁኔታ የመከሰት ያለ መከሰት ወይም የመሆን ያለ መሆን ማለት ነው ፕሮባቢሊቲ ስንል መሆን ያለ መሆን ጉዳይ። ስለዚህ ላይክሊ ወይም አንላይክሊ ሊሆን የሚችል ወይም ሊሆን የማይችል ብለን በሁለት ልንከፍለው እንችላለን ማለት ነው። ለምሳሌ most of the students complete their high school at the age of 18 and the situation that you can complete high school at the age of 8 is likely situation። እንግዲህ ተማሪዎች አሁን በ18 ዓመታቸው የሃይ ስኩል ትምህርታቸውን ወይም የሁለተኛ ደረጃ ትምህርታቸውን የማጠናቀቅ ሁኔታ፣ ስለዚህ ላይክሊ ነው ያጠናቀቃሉ ብዙ ሰዎች ሃይ ስኩላቸው ማለት ነው። ስለዚህ ይሄ የመሆን ፕሮባቢሊቲው ሰፊ ነው ማለት ነው። ሁለተኛው ላይ ደግሞ ስንመጣ the rain season in ባህር ዳር is from July to September and is unlikely to rain in January. Therefore, the situation that will rain in January in ባህር ዳር is an unlikely situation። አሁን ለምሳሌ ዝናብ የሚዘንበው ባህር ዳር ላይ ለምሳሌ ከጁላይ ይዞ እስከ ሴፕቴምበር ነው አለ። ከጁላይ እስከ ሴፕቴምበር ከሆነ ዝናብ የሚዘንበው ጃንዋሪ ላይ የመዝነብ ፕሮባቢሊቲው አንላይክሊ ነው ወይም አይዘንብም ማለት ነው። ግልጽ ነው። ምክንያቱም ይዘንባል ብሎ የተወሰነው በማንና በማን ነው? በጁላይ እና በሴፕቴምበር። ኦኬ። ስለዚህ ጁላይ፣ ኦገስት፣ ሰፕቴምበር እዚህ ላይ ዝናብ ይዘንባል። ጃንዋሪ ግን በእነዚህ ወሮች መካከል ስላልሆነ አይዘንብም ማለት ነው። ስለዚህ ላይክሊ እና አንላይክሊን በዚህ ወይ እንረዳለን። ከዛ ተጨማሪ እዚህ ላይ ቴብል አለን። consider the following games and possible outcomes ይለናል። እዚህ ጋር ምን አለን? situation አለ። then እዚህ possible outcome አለ። ለምሳሌ tossing or flipping a coin and observe the upper face of the coin። ኦኬ አሁን እዚህ ላይ እንግዲህ የኮይን ዩት 1 ብር ነው። then እሱን ቶስ እናረገው። ስለዚህ possible outcome አለ። the possible chance to get either head or tail but no both at a time። possible outcome እንግዲህ possible outcome አንዷን ኮይን ከሆነ ቶስ ምናረጋት ወይ ሄድ ነው ወይም ቴይል ነው። ሁለቱ በአንድ ላይ ምን አይልም አይወጣም። ሄድ እና ቴይል አንድ ላይ ሊወጣ አይችልም። ይህ ሳንቲም ማለት ነው። in every tossing there are one chance out of the two possibility head or tail። ሁለት ከሆነ ደግሞ ቶስ የምናደርገው ሄድ ሊወጣልን ይችላል፣ ሄድ ቴይል ሊወጣልን ይችላል፣ ወይም ቴይል ሄድ ሊወጣልን ይችላል፣ ወይም ቴይል ሊወጣልን ይችላል። ሁለት ከሆኑ ኮይኖች ማለት ነው። አንድ ከሆነ ግን ወይ ሄድ ብቻ ነው ወይ ምን ብቻ ነው? ቴይል ብቻ ነው ማለት ነው። ሌላኛው ደግሞ ሮሊንግ ወይም ቶሲንግ a fair balanced day and observing the number on the top face of the day። እዚህ ጋር ደግሞ ባለ 6
ፌስ ያለው ወይም ገጽ ያለው ዴይ የሚባል ነገር አለ። እሱን ቶስ እናደርገው ፖሲብል አውትካሙ ሊሆን ይችላል። the possible chance is getting one of the number from the set 1 2 3 4 5 6 እንግዲህ ቶስ በምናደርግበት ጊዜ ከላይ ያለው ፌስ ሊወጣ የሚችል ወይ አንድ ቁጥር ነው ወይ 2 ወይ 3 ወይ 4 ወይ 5 ወይ 6 ነገር ግን ሁለቶች በአንድ ላይ ሊወጡ አይችሉም። ለምሳሌ 3 እና 4 አንድ ላይ ሊወጣ አይችልም። 1 እና 2 አንድ ላይ አይወጣም ወይም ሌሎችም በተመሳሳይ። ስለዚህ አንድ ፌስ ብቻ ነው በላይ ሊሆን የሚችለው ማለት ነው። in every rolling there is one chance out of the 6 possibility 1 2 3 4 5 or 6 the plural for a day is days day ፕሉራል ስናደርገው ዴይስ ነው ይለናል። ኤኒሃው አንድ ዴይ ከሆነ ቶስ የምናደርገው ወይ አንድ ነች የምትወጣው ወይ 2 ወይ 3 ወይ 4 ወይ 5 ወይ 6 እንጂ ሁለቶች በአንድ ላይ መውጣት አይችሉም። ሁለት ዴዮች ከሆኑ ግን ብዙ ፕሮባቢሊቲ አለው። ያ ማለት 3 እና 6 በአንድ ላይ ሊወጡ ይችላሉ። ለምሳሌ እዚህ ላይ እንደምታዩት 3 እና 6 በላይ ያለውን ፌስ ይዩት። 4 እና 5 በአንድ ላይ ሊወጡ ይችላሉ። 6 እና 3 በአንድ ላይ ሊወጡ ይችላሉ። ሁለት እንዲሆኑ መውጣት ይችላሉ። ሁለት ዴዮች ከሆኑ ማለት ነው። አንድ ከሆነ ግን ከስድስታቸው አንዷ ገጽ ብቻ ነች ልትወጣ የምትችለው ማለት ነው። ሌላኛው selecting or picking a card from a shuffled 52 cards ይሄ ደግሞ ካርታ የምንለው ወይም የመጫወቻ ካርታ አለ playing card ከሱ አንድ ካርድ select የማድረግ probability the possible chance is getting one of the card from the set of 52 cards marked by the number from 2 to 10 letter J, Q, K and A እንግዲህ ተመልከቱ አሁን 52 ካርዶች አሉን 52 ካርዶችን ስንመዝ ልናገኝ የምንችለው ከ2 እስከ 10 ያለው ቁጥር ወይም ደግሞ J, Q, K ወይም A ሌተር ያለው ካርድ ነው ልንዋጣ የምንችለው so there are 4 chances for each of the number from 2 to 10 or the letter J, Q, K and A out of 52 possibility ስለዚህ ስንት possibility ወይም ስንት ቻንስ አለ አራት ቻንስ ለምሳሌ 6 ቁጥር በመዝ ከካርታው 4 ቻንስ አለኝ because 6 ቁጥር ስላሉ ማለት ነው ለምሳሌ ጀን ብትወስዱ 4 ጂዎች አሉ ስለዚህ 4 ቻንስ አለው ኪውንም በተመሳሳይ ኬንም ኤንም እንደዚህ 2 3 4 5 6 እስከ 10 ድረስ ያሉትን አራት ቻንስ አላቸው ማለት ነው playing card ላይ So let us have a look at an example 8.1 when you roll or toss a fair die once the possible chance is getting one of the number from the set 1 2 3 4 5 6 classify the following situation as possible to happen or impossible to happen or certain to happen እንግዲህ ተመልከቱ ፖሲቢሊቲውን ተናገሩ ነው እያለን ያለ ምን እያደረግን ነው rolling or tossing a fair day once ኦኬ የሆነ ዴይ እንግዲህ የሆነ ዴይ ቶስ ልናደርግ ነው ስለዚህ 6 ቁጥሮች አሉን 6 ገጽ ስላለው ዴይ ከ1 እስከ 6 ተሰይመዋል ስለዚህ ከታች የተጠቀሱ ነገሮች አሉ እነሱን ፖሲቢሊቲውን ተናገሩ ነው የሚለን ፖሲብል happen ነው impossible to happen ወይም certain to happen የሚለው ለምሳሌ A getting number 7 impossible ነው ለምን 7 ቁጥር እዚህ ውስጥ ስለሌለ ከ1 እስከ 6 ስለሆነ ስለዚህ impossible to happen እንላለን ኦኬ B getting an even number ይገኛል አዎ 2 even ነው 4 even ነው 6 even ነው ስለዚህ possible ነው C getting a number less than 7 ኦኬ this also happen ከ7 ያነሱ ቁጥሮች ለምሳሌ ከ1 እስከ 6 ከ7 ያነሱ ስለሆኑ እነሱም ማግኘት ይቻላል ማለት ነው ስለዚህ እንደዛ አድርገን ፖሲቢሊቲውን መናገር እንችላለን ወደ ሶሉሽኑ ስናልፍ እዚህ ጋር ያለን ምንድነው the situation of getting 7 is impossible to happen because in a rolling day only a number that will happen only 1 2 3 4 5 or 6 ብቻ ነው ያለው ይለናል ማለት ነው ቢ ላይ ደግሞ እንደነገርኳችሁ even number 2 4 እና 6 ናቸው ስለዚህ possible to happen ነው የምንለው possible to happen See like the situation getting a number less than 7 is as certain to happen because in a rolling day the number that will appear in ones of 1 2 3 4 5 or 6 and all the
ደማር ለዛን 7 አሁን እዚህ ጋር አንድ መረዳት ያለብን ነገር certain እና possible to happen or impossible to happen የምንለው ሶስቱ ልዩነቱ ምንድነው? possible to happen ስንል የመከሰት ፕሮባቢሊቲ አለው። ለምሳሌ ከስድስቶቹ 3 ቁጥር ብንመርጥ የመከሰት እድል አላት፣ ግን ላትከሰትም ትችላለች። ለምሳሌ ቶስ አረግ 4 ሊወጣ ይችላል። ስለዚህ 3 ሳወጣ ቀረች። ሁለተኛ ቶስ አረግ 3 ልትወጣ ትችላለች። ስለዚህ የመውጣት ፕሮባቢሊቲ አላት ሲል ነው possible to happen ያለኝ። impossible to happen ማለት ግን የፈለገ ቶስ ባረግ ለምሳሌ 7ን ቁጥር ላገኝ አልችልም ፈጽሞ። certain to happen ካልኩ ግን 100% ሊከሰት የሚችል። ለምሳሌ ቶስ አረግ ከ7 ቁጥር በታች የሆኑ ቁጥሮችን ማግኘት እችላለሁ አለኝ። አዎ ይቻላል። አንድ ቁጥር ብትወጣ አንድ ቁጥር ከ7 በታች ናት። 3 ቁጥር ብትወጣም ከ7 በታች ናት። 6 ሁሎችም ስድስቶቹም ቢወጡ ከ7 በታች ስለሆኑ 100% የመከሰት ፕሮባቢሊቲ አለ። ስለዚህ certain እንለዋለን። certain ኔክስት ላይ ቤዚክ ተርሚኖሎጂ እና ፕሮባቢሊቲ ላይ የምናገኛቸው ተርሚኖሎጂ ወይም ተርሞች እንደማለት ነው። ቁልፍ ቃላት ልንላቸው እንችላለን ተርሚኖሎጂ። So here we have a definition 8.1 the process of observation or measurement that produces a quantifiable result is called an experiment and every observation of an experiment is called trial እንላለን። trial ምን ማለት ነው? ሜዠርመንት ወይም ኦብዘርቬሽን የምናደርግበት ፕሮሰስ ዛት ፕሮዲዩስ ምን ይላል? ኳንቲፊየብል ሪዛልት የሆነ ሪዛልት ልናገኝበት የምንችለው። ስለዚህ የሆነ ሪዛልት ለማግኘት ምን ማድረግ አለብን? መጀመሪያ ኦብዘርቬሽን ወይም ሜዠርመንት ሊኖር ይገባል። ስለዚህ የምንለዋለን ኤክስፐሪመንት ወይም ሙከራ እንለዋለን። ሶ ኤቭሪ ኦብዘርቬሽን ኦፍ አን ኤክስፐሪመንት ምን ይባላል? ትራያል ይባላል። ለምሳሌ throwing a die, tossing a coin, drawing a card and spinning a spinner are all trial. Whereas making each of the trial repeatedly is an experiment. ለምሳሌ throwing a die ለምሳሌ ወደ ላይ ወረወር ነው። ከዛ ከስድስቱ ቁጥሮች አንዱ ቁጥሮች ይወጣልናል። ወይም የሆነ ዴውን በጣሳ ውስጥ አስገብተን ልክ ቶስ እናደርገዋለን። ከስድስት ቁጥሩ አንድ ቁጥር በላይ በኩል ይሆናል። ይሄ ትራያል ነው። ቶሲንግ ኮይንን ወደ ላይ ማጦዝ፣ ወደ ላይ እንደዚህ ስንወረውረው እና መሬት ጋር ሲያርፍ ከሁለቱ ገጽ አንዱ ገጽ ይወጣል። ወይ ሄድ ወይም ቴይል። ያ ማለት ወይም ባላንስ ያለበት ሚዛን ያለበት ወይም አንበሳው ያለበት ይሆናል እንደማለት ነው። ከሁለት አንዱ። ድሮዊንግ ካርድ ከ52ቱ ፕሌይንግ ካርዶች ወይም መጫወቻ ካርታዎች አንዱን የማውጣት ፕሮባቢሊቲ ይሄ ትራያል ይባላል። ትራያል ወይም ሙከራ እንለዋለን። በተደጋጋሚ ማካሄድ ደግሞ ይሄን ነገር ኤክስፐሪመንት እንለዋለን ይለናል ማለት ነው። Another definition 8.2 the set of all possible outcomes of an experiment is called the sample space or the possibility set of the experiment and it is usually denoted by S or capital S. Have you seen? The set of all possible outcome ማለት ሊወጣ የሚችል በኤክስፐሪመንት ሊከሰት የሚችል ኤክስፐሪመንት የምናካሄድበት ጊዜ ፕሮባቢሊቲ ያለው የመሆን እድል ያለው of an experiment is called sample space እንለዋለን። sample space or probability set ይባላል። የምኑ የኤክስፐሪመንቱ ማለት ነው እና ሪፕሬዘንት የሚደረገው በካፒታል ኤስ ነው። ይህን ዴፊኒሽን ሞር ክሊር ለማድረግ ኤግዛምፕሉን ተመልከቱ። ኤግዛምፕል 8.3 Find the sample space of each of the following experiment. እንግዲህ sample space ምንድነው ብለናል? The set of all possible outcome ሴት ነው፣ ስብስብ ነው። እሱን ምን አርጉ ነው? ፋይንድ አርጉ ይላል፣ ፈልጉ ይላል። ኤ ላይ ለምሳሌ ቶሲንግ ኮይን ሳምፕል ስፔሱ ምንድነው? ሮሊንግ ዳይ ሳምፕል ስፔሱ እንዴት ነው የሚገኘው ለዚህ ኤክስፐሪመንት? ስለዚህ ኤ ላይ in tossing a coin there are two possible outcomes ፖሲቢሊቲዎች ሁለት ናቸው፣ ሄድ መውጣት ወይም ቴይል መውጣት። therefore the sample space of the experiment is capital S which is equal to the set containing h, t አይታችኋል። h, t ስለዚህ ሳምፕል ስፔስ ማለት h ወይም t በኤክስፐሪመንታችን ልናገኛቸው የምንችላቸው ፖሲቢሊቲዎች
ወይ ሄድ ወይም ቴል ወይም ሁለቱን እንደ ኤክስፐሪመንቱ ብዛት ይወሰናል። ስለዚህ ሄድ እና ቴል ሳምፕል ስፔሶቻችን ናቸው ማለት ነው። ኦኬ ስለዚህ ሳምፕል ስፔስ ክሊር የሆነ ይመስለኛል ወይም ፕሮባቢሊቲ ሴት የምንለው ማለት ነው። ዴይን ሮል በምናደርግበት ጊዜ ደግሞ the number that will appear are 1 2 3 4 5 or 6 እንግዲህ ዴይን ሮል በምናደርግበት ጊዜ ከስድስቶቹ አንዱ ነው ሊወጣ የሚችለው። ስለዚህ ሳምፕል ስፔሳችን የኤክስፐሪመንቱ ሳምፕል ስፔስ እንዴት ይሰራል? s which is equal to 1 2 3 4 5 6 ብለን እናስቀምጣለን። ስለዚህ ከስድስቶቹ ቁጥሮች አንዱ ይወጣል ማለት ነው። ስፔሳችን ወይም ሴታችን እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። Here we have another definition. Definition 8.3. An outcome or sample point is a single result from an observation or measurement. Outcome is a subset of a sample space. Look, እዚህ definition ላይ ደግሞ ስለ outcome ወይም ስለ sample point ነው የሚወራ። ምንድነው? It's a single result from an observation or experiment. Outcome is a subset of sample space. አይታችኋል? እዚህ ጋር መጀመሪያ ስለ ሳምፕል ስፔስ እዚህ ላይ አየን። ሳምፕል ስፔስ ወይም ፕሮባቢሊቲ ሴት ማለት ነው። እዚህ ላይ ልክ በእንደዚህ አይነት ወይም እናስቀምጣቸው ሳምፕል ስፔስ። የነዚህ ሰብሴት ደግሞ አውትካም እንለዋለን። አሁን ከነዚህ ከስድስቶቹ መካከል የሚወጣ ይኖራል አይደለ? ሮል በምናደርግበት ጊዜ ዴውን ወይ አንድ ቁጥር ትወጣለች ወይ ሁለት ወይ ሶስት ወይ አራት ወይ አምስት ወይ ስድስት ይወጣል። ስለዚህ እሱ ምን እንለዋለን? ሳምፕል ፖይንት ወይም አውትካም እንለዋለን። ሲንግል ሪዛልት ነው ከነዚህ መካከል አንዱ የሚወጣው ማለት ነው። ሲንግል ሪዛልት ፍሮም አን ኦብዘርቬሽን ኦር ሜዠርመንት እንለዋለን። ስለዚህ አውትካም ኢዝ ዘ ሳብሴት ኦፍ ሳምፕል ስፔስ ብለን ማስቀመጥ እንችላለን። እስኪ ምሳሌ እንይ። ምሳሌ ስናይ ምን ይለናል? ኦኬ ምንድነው የሚለው? እሺ ኤግዛምፕል 8.4 find the sample point of each of the following experiment. ሳምፕል ፖይንት ስንል አውትካም እንደማለት ነው። tossing a coin and rolling a die ላይ የተሰጠው ጥያቄ ነው ያለው ሲጀመር። ስለዚህ in tossing a coin once the sample space s which is equal to ht has two outcomes h ወይም t። ስለዚህ which are the sample point of s። ስለዚህ ሳምፕል ስፔሳችን ሄድ እና ቴል ነው። ከሄድ እና ቴል ደግሞ ሊወጣ የሚችል ሄድ እና ማን ቴል ሄድ አለን እና ቴል ይወጣል ማለት ነው። ከሁለት አንዱ ሊወጣ ይችላል። ስለዚህ ሳምፕል ፖይንት ወይም አውትካማችን ነው ማለት ነው። ዴይ ላይ ደግሞ ሳምፕል ስፔሳችን ከ1 እስከ 6 ያሉ ቁጥሮች ናቸው። እዚህ ጋር እንደምታዩቸው ስንት አውትካም አለ? 6 አውትካም አለ። አንድ ቁጥር ትወጣለች፣ ሁለት ትወጣለች፣ 3 4 5 6 ልክ እንደዚህ አድርገን በብራስ የምናስቀምጥበት ወይ ነው አውትካም ወይም ሳምፕል ፖይንት የምንለው ማለት ነው። ሌላው ደግሞ definition 8.4 event. An event of a certain experiment is the set of one or more outcome from the sample space and it is the subset of a sample space. እንግዲህ ተመልከቱ ሳምፕል ስፔስ ወይም ፕሮባቢሊቲ ሴትን አየን። ከዛ አውትካም ወይም ሳምፕል ፖይንትን አየን። አሁን ደግሞ ኢቨንት an event of a certain experiment is the set of one or more outcome from the sample space. አይታችኋል? ከሳምፕል ስፔስ የሚወጣው አውትካም ሰብሴት ወይም ሴት ነው እያለን ነው። ለምሳሌ find each of the following events of rolling a die ይላል። rolling a die። ስለዚህ አሁን እዚህ ላይ ኢቨንቶችን እናወጣለን። getting an odd number የማውጣት ኢቨንት ማን ናቸው? ኦድ 1 3 5። ስለዚህ 3 ምኖች አሉን? አውትካሞች አሉን ማለት ነው። ኢቨንት እንለዋለን ይሄ። getting an even number 2 4 6። getting prime number ለምሳሌ 2 3 እና 5። getting a number less than 6 ከ1 እስከ 5 ያሉትን መጥቀስ። ስለዚህ እሱ ነው እዚህ ጋር ያለው። አይታችኋል? ልክ በእንደዚህ አይነት ወይም እናስቀምጥበት ኢቨንት እንለዋለን። ለምሳሌ odd number in a sample space are 1 3 and 5. Thus the event getting odd number is 1 3 5.
ስለዚህ የኢቨንታችን the even number in the sample space 2 4 6 ስለዚህ event of ወይም event set of getting an even number is 2 4 6 እንደዚህ አድርገን እናስቀምጥበት ወይ event እንለዋለን ወይም an event of a sample space እንለዋለን ማለት ነው። በጣም ቀላል ኮንሰፕት ነው ያለው። ሌላው definition 8.5 an event that does not have any chance of occurrence is called impossible outcome. An impossible outcome has no number. Impossible outcome ማለት ምንም ሊከሰት የማይችል ወይም probability የሌለው እንደማለት ነው። ለምሳሌ ቅድም ዳዮች ነበሩ 7ን የማግኘት probability impossible ነው። 8ን የማግኘት 9ን ወይም ከ6 በላይ የማግኘት probability impossible outcome ነው ማለት ነው። ይህን ምሳሌ እንይ እስኪ። The whole number 1 to 10 are written on equal size piece of a paper and placed in a box to draw a lottery of student prize. What is the chance of getting 12? እንግዲህ ሆል ነምበር አለን ከ1 እስከ 10 ስለዚህ ከ1 እስከ 10 ሆል ነምበር ኑሮን የሆነ ፔፐር ላይ ጻፍን ከዛ አንዱን ወረቀት ብንስበውና 12 ቁጥር የማግኘት ቻንስ ምን ያክል ነው ከተባለ 12 ቁጥር የለም ከ1 እስከ 10 ስለተባለ ማለት ነው። ስለዚህ 12 ቁጥር የማግኘት probability ወይም ቻንሱ 0 ነው ማለት ነው። Here there are no way of getting 12 in the experiment. So the chance of getting 12 is impossible. Therefore this event is impossible with no sample point. Sample point የለውም ሲጀመር outcome የለውም 12 ቁጥር ከ1 እስከ 10 ባሉት ውስጥ ስለማይካተት ማለት ነው። ስለዚህ impossible outcome ሊወጣ የማይችል ሊገኝ የማይችል እንላለን ማለት ነው። ሌላው definition 8.6 if it is certain that an event will occur in an experiment then is called certain or sure event. certain ወይም sure event ማለት 100% ሊከሰት የሚችል ማለት ነው። 100% ሊፈጠር የሚችል ቻንስ ከሆነ sure event ወይም certain event እንለዋለን። in rolling a die what is the chance of getting a number less than 7? ዳይን ሮል በምናደርግበት ጊዜ ከ7 በታይ የሆኑ ቁጥሮችን የማግኘት ፕሮባቢሊቲያችን 100% ነው። 100% ማለት ነው 1ን 2ን 3ን እስከ 6 ድረስ የማግኘት ፕሮባቢሊቲያችን ሰፊ ነው ማለት ነው። ስለዚህ ይሄን ምን እንለዋለን ሹር ኢቨንት ወይም ሰርቴን ኢቨንት እንለዋለን ማለት ነው። ሌላኛ there are 40 students in a class and all of them are female. From this class a teacher want to select one of the students at random. What is the chance of what is the chance of selecting a female student? አሁን የሆነ ክላስ ውስጥ 40 ተማሪዎች አሉ። 40 ተማሪዎች በሙሉ ሴቶች ናቸው። ስለዚህ መምህሩ አንድ ተማሪ መምረጥ ፈለገ ከ40ዎቹ። የመረጣት ተማሪ ግን ሴት የመሆን ፕሮባቢሊቲዋ ምን ያክል ነው ከተባለ 100% ነው። 100% ሹር ኢቨንት ይባላል ወይም ሰርቴን ኢቨንት። ምክንያቱም ወንድ ሊመርጥ አይችልም እዛ ውስጥ ወንድ ስለሌለ። ነገር ግን ወንድ የመምረጥ ፕሮባቢሊቲው ምን ያክል ነው ቢባል ኢምፖሲብል አውትካም ነው የምንለው። ኢምፖሲብል ወንድ ስለሌለ ሲጀመር ማለት ነው። ሴት የመምረጥ ደግሞ ሹር ኢቨንት። ኢምፖሲብል እና ሹር ኢቨንት ወይም ሰርቴን ኢቨንት ተቃራኒዎች ናቸው ባይዘው። ስለዚህ በዛ መንገድ መረዳት ይኖርባችኋል ማለት ነው። ሌላው definition 8.7 outcomes in a sample space of of a given experiment are said to be equally likely if each outcome has equal chance of occurrence, otherwise it is not equally likely. እዚህ ደግሞ equally likely እና not equally likely የሚባሉ አውትካሞች አሉን ወይም ቻንሶች አሉ። ያ ማለት የሆነ ኢቨንት የመከሰት እድሉ እኩል ከሆነ equally likely እንለዋለን። እኩል ካልሆነ ግን equally likely አንለው። ምሳሌ እንይ። In an experiment of rolling a 6-phase die, if all of the 6 phases have the same size and shape, then the 6 outcome 1, 2, 3, 4, 5, 6 have equal chance of occurrence. In this case, the event containing each type of outcome is said to be equally likely event. አይታችኋል? ዳይ አለ። የሆነ ዳይ በኤክስፐሪመንት ቶስ እናደርገው አንድ ቁጥር የመውጣት 6 ቁጥር የመውጣት 3 ቁጥር 4 5 የመውጣት ፕሮባቢሊቲው ኢኳል ቻንስ ነው። ኢኳል ቻንስ ያ ማለት አንድ ቁጥር ለመውጣት 1/6
ፕሮባቢሊቲ አላት። ሁለት ቁጥርም ለመውጣት 1/6ኛ፣ 3ም 1/6ኛ፣ 4ም 1/6ኛ፣ 5ም 1/6ኛ፣ 6ም 1/6ኛ ፕሮባቢሊቲ ነው ያላት። ስለዚህ ኢኳል ቻንስ አላቸው ማለት ነው። ሁሎችም ኢኳል ቻንስ። እዚህ ጋር ደግሞ ይሄንን ይዩት። አሁን ስፓይን ልናረግ ነው። ይሄ የምታዩት ነገር ስፓይነር ነች፣ የምትሽከረከር ነገር ማለት ነው። has 4 unequal sector። እዚህ ላይ የምታዩት 4 unequal የሆነ ክፍሎች አሉት፣ እኩል ያልሆነ። ይሄኛው ሙዝ ያለበት ሰፊ ነው፣ 130 ዲግሪ ነው የሚለካው። እዚህ ጋር 93፣ እዚህ 87 ዲግሪ፣ እዚህ 50 ዲግሪ። ስለዚህ ይህን ስፓይን በምናረግበት ጊዜ አሁን what are the possible outcome ይለናል። ለምሳሌ ኢኳሊ ላይክሊ አይደለም ለሚለው ኤግዛምፕል ነው። ምክንያቱም ስፓይን በምናረግበት ጊዜ ስፓይነሯ የመጠቆም ፕሮባቢሊቲዋ ሰፊ የሚሆን ማን ላይ ነው? እዚህ ሰፊው ሴክተር ላይ 130 ዲግሪው ላይ ሰፊ ፕሮባቢሊቲ ያለው ማለት ነው። እዚህ ጋር ለምሳሌ በጣም ዝቅተኛ ፕሮባቢሊቲ ያለው 50 ዲግሪ ያለው ነው። 50 ዲግሪ ኦኬ። እዚህ ጋር አይ ቲንክ አፕል ነው። አፕል የማግኘት ፕሮባቢሊቲያችን ጠባብ ነው። ሙዝ የማግኘት ፕሮባቢሊቲያችን ግን ሰፊ ነው ማለት ነው። ማለት ስፓይነሯ እዚህ ጋር የማረፍ እድሏ ሰፊ ነው ማለት ነው። ስለዚህ the spinner has 4 sectors with different sizes as shown in the figure. The sector of banana has a central angle of 130 degree. The central angle for orange has a central angle of 93. The sector for avocado has central angle 87. The sector of tomato ደግሞ 50 ዲግሪ አለ። ቶማቶ ነው፣ አፕል ሳይሆን ቶማቶ ነው። ስለዚህ ስፓይን በምናረግበት ጊዜ ኦኬ ሳምፕል ስፔሳችን ኦሬንጅ፣ ባናና፣ ቶማቶ እና አቮካዶ ነው። ከዚህ ውጭ ሌላ የለንም። ስለዚህ the arrow cannot indicate the lumen as there is no region liable by the lumen. ሎሜን የማግኘት ፕሮባቢሊቲ ያለን እዚህ ጋር ሎሚ የለንም። ሎሚ ስለሌለን ኢምፖሲብል አውትካም እንለዋለን። ሎሚ ለምሳሌ ኢምፖሲብል ኢቨንት ወይም ኢምፖሲብል አውትካም። ስለዚህ ባጭሩ ወደ ዋናው ኮንሰፕታችን ስንመጣ አንላይክሊ ነው ያልንበት ምክንያት የተለያየ ዲግሪ ስለሆነ ምንድነው እንላለን? it's not equally likely እንላለን ማለት ነው። ነገር ግን ሁሎችም ውስጥ ያሉት ለምሳሌ አራቱም 90 ዲግሪ ቢመጡ 90 በ4 103 160 ነው። ስለዚህ 90 ቢሆኑ ላይክሊ እንለው ነበረ። ኢኳል የሆነ ፕሮባቢሊቲ ነበራቸው ማለት ነው። ስለዚህ በዚህ way እንድትረዱ ተፈልጋለሁ ማለት ነው። ሌላኛው ደግሞ መልቲፕል ኢቨንትስ እዚህ ጋር ማስተዋወሻ አለን። if there are m different ways that one event can occur and following this event there are n different ways that another event can occur, then there are m by n different ways that both event can occur on after another ይለናል። እዚህ ጋር ለምሳሌ የተቀመጠው ማስተዋወሻ ትንሽ ሶፊስቲኬትድ ወይም ወሰብሰብ ያለ ሊሆን ይችላል፣ ግን ኤግዛምፕሎችን ስንሰራ ሞር ክሊር ይሆንልናል። if there are m different ways that one event can occur following the first event there are n different ways that the second event can occur, and following the second event there are k ways of that the third event can occur. Then there are m times n times k different ways that all the three events can occur one after the other ይላል። ምን እያለ መሰላችሁ እዚህ ጋር አሁን m different ways of an event that can occur and following them there are n different ways of another event can occur ሲል ለምሳሌ እንደነገርኳችሁ በምሳሌ ስናየው ሞር ክሊር ይሆናል ብያችኋለሁ። m ያክል ፖሲቢሊቲ ቢኖረን ለምሳሌ እንበልና የሆነ 4 ካርዶች አሉን እንበል። 4 ካርዶች ከአራቱ አንዱን አወጣን። መጀመሪያ ላይ 4 ፖሲቢሊቲ ነበረን። አንዱን ስንዋጣው ስንት ይኖረናል? 3 ይኖረናል ማለት ነው። ስለዚህ መጀመሪያ m ያክል ነበረን፣ ሰከንድ ላይ ደግሞ n ያክል ነበረን። ወደ ሁለተኛው ስንመጣ ሰርድ ላይ k ያክል ወይ አለን እያለ ኦኬ። ስለዚህ አሁንም በድጋሚ 10 ካርዶች ይኖሩን ልበል። ከአስሮቹ አንድ ካርድ ሰዋጣ ምን ያክል ፕሮባቢሊቲ ነው መጀመሪያ ላይ ያለኝ? 10 ያክል። ካወጣሁት በኋላ 9 ይኖረኛል፣ ከዛ 8
ለማለት ፈልጎ ነው። እስቲ ምሳሌውን እንየው። Determine the sample space and the number of elements in the sample space when you toss a coin 2 times ይላል። ኮይንን ሁለት ጊዜ ቶስ ልናደርገው ነው። ስለዚህ since a tossing coin has two possibility outcome head እና tail, the number of sample point or outcome in a sample space S when tossing a coin 2 times are HH, HT, አሁንም TH or HH ሊሆን ይችላል። አራት ነው ያለኝ ማለት ነው። In the first row there are two Y's and in the second row there are after the first row there are two Y's ይለኛል። Therefore the sample space is HH, HT, TH, HH and the number of event in the sample space is given by 2 by 2 which is equals to 4 ይሆናል ማለት ነው። ምን እያልኳችሁ ነው? አሁን 2 by 2 የተባለው ሁለት ኮይን ያለን ሁለቱ ኮይኖች ስንት ቻንስ አላቸው? ሁለት። ያ ማለት ሄድ ወይም ቴል። ሄድ ወይም ቴል ስንት ጊዜ ማለት ነው? ሁለት ጊዜ። ስለዚህ አራት ይሆናል ማለት ነው ሳምፕል ስፔሱ። አራቶቹ እነማን ናቸው? እዚህ ላይ የተጠቀሱት ማለት ነው። Another example. Determine the number of events in the sample space when you toss a coin and roll a die. ኮይን እና ዴይን ደግሞ በአንድ ላይ ቶስ እና ሮል ብታረጉ ኢቨንቱን አውጡት ወይም ሳምፕል ስፔሱን አውጡ እያለን ነው። The tossing coin are two possibility head እና tail ነው ያለው። ዴይን ሮል ስናደርገው ደግሞ 6 ፖሲቢሊቲ አለኝ ከ1 እስከ 6። ስለዚህ the sample space 2 times 6 which is equal to 12. 2 የማን ነው? የኮይኑ። 6 የማን ነው? የዴዩ። ስለዚህ ሁለቱን ስናበዛው 12 ይሆናል። ላይ m times n ሲለን የነበረው ማለት ነው። m times n ኦኬ። ስለዚህ በዚህ way ልትረዱ ይገባል ማለት ነው። ሌላኛ ደግሞ 3 ሲሆንስ? እስካሁን ሁለት ነው ያየን። ያ ማለት ኮይንን ሁለት ጊዜ ወይም ኮይንንና ዴይን በተመሳሳይ በማድረግ ሁለት ነገሮችን ነው ስናይ ነበር። አሁን ደግሞ 3 ቢሆንስ? Determine the sample space and the number of events in a sample space when you toss a coin 3 times. ኮይን 3 times toss ብናረገው sample space-ን determine አድርጉ ይለናል። Since there are two possible outcomes, head or tail, the number of sample points or outcomes in a sample space when tossing a coin 3 times are listed in the diagram below. Look. ፈርስት ስሮው ሄድ ወይም ቴል ሊወጣ ይችላል በመጀመሪያው ውርዋሮሽ ማለት ነው። ሁለተኛው ደግሞ ሄድ እና ቴል፣ እዚህ ጋርም ሄድ እና ቴል ይወጣል። ይሄኛው ሄድ ደግሞ ሰርድ ስሮው ላይ ምን ይሆናል? ሄድ ወይም ቴል፣ ይሄኛውም ሄድ ቴል፣ ይሄም ሄድ ቴል፣ ይሄም ሄድ ቴል። ከዛ ፖሲብል አውትካሙስ ሄድ አስቀምጣለሁ። ቀጣይስ ሄድ ቴል ሊወጣልኝ ይችላል። ሄድ ቴል ሄድ ወይም ሄድ ቴል ቴል። ኦኬ ኔክስት ላይ ቴል ሄድ አሁንም እዚህ ጋር ቴል ሄድ ቴል ሄድ ፋይናሊ ቴል። ስለዚህ ስንት ወጣ? 1 2 3 4 5 6 7 8 ወጣ ማለት ነው። ምን ማለት ነው? There is the first event throw can happen two ways. የመጀመሪያው throw ሁለት way ነው ያለው፣ ወይ ሄድ ወይ ቴል ማለት ነው። second event can happen አሁንም two ways. ሰርድም ስንት አለው? two ways አለው። two ways ነው ያለው። የመጀመሪያው እንደምታዩት two ways አለው፣ ሄድ ቴል አለኝ። ሁለተኛውም ላይ ሄድ ቴል two ways አለኝ። እዚህ ጋርም two ways ነው ያለው። ስለዚህ ምን አደርገዋለሁ? 2 times 8 ይመጣል ማለት ነው። ስለዚህ 8 የመጡልኝ እዚህ ለዛ ነው። በዚህ ወይ እረዳለሁ ማለት ነው። እዚህ ጋር ደግሞ find the number of elements in the sample space rolling a die 3 times. 3 ጊዜ ዳይን ሮል ባረገውስ በመጀመሪያው 6 ይወጣልኛል።
በሁለተኛውም 6 በሶስተኛውም 6 ይወጣል። ስለዚህ 6 ሲባዛ በ6 ሲባዛ በ6 216 ሳምፕል ስፔሶች ይኖሩኛል ማለት ነው። ኦኬ በዛ መንገድ ትረዳላችሁ ማለት ነው። በመጨረሻ ማግኛ ፖይንት ምንድነች? ወይም ሰከንድ ቶፒክ ላይ ያለችው ፕሮባቢሊቲ ኦፍ ሳምፕል ኢቨንት ነው። ፕሮባቢሊቲ ኦፍ ሳምፕል ኢቨንት እዚህ ጋር የተወሰነ ካልኩሌሽን ነገር ትኖራለች። ስለዚህ እዚህ ጋር ዴፊኒሽን አለኝ። ዴፊኒሽን in an experiment if all outcomes are equally likely then the probability of sample event E or P of E is the ratio of the number of successful outcome to the event E or N of E to the total outcome of possible outcome in a sample space S or N of S. That is PE probability of event ማለት ነው which is equals to እዚህ ጋር ማይነስ የሚለውን ኢኳል ብላችሁ ሰዱት number of element of an event E over number of elements of the sample space S which is equals to እዚህ ማይነስ ይላል ኢኳል ብላችሁ ሰዱት N of E over N of S ብለን ካልኩሌት እናደርጋለን። እዚህ ላይ ያለው ቶፒካችን ላይ ካልኩሌሽን ፓርት ነው። ለምሳሌ suppose you toss a coin find the probability of getting a head እዚህ ጋር a tail ኦኬ ስለዚህ እዚህ ጋር ካልኩሌሽን አለው። then solution the possible outcome are head and tail possible outcome ማለት ነው። ስለዚህ ሳምፕል ስፔስ ምንድነው? head tail ኤ ላይ ሄድ የማግኘት ፕሮባቢሊቲ አንድ ነው። ከሁለቱ አንድ እድል አለኝ። ስለዚህ አንድ ሁለተኛ ይሆናል ፖሲቢሊቲ ማለት ነው። ቴይል የማግኘትም ከሁለቱ አንድ ነው ማለት ነው። ስለዚህ አንድ ሁለተኛ አንድ ሲካፈል ለሁለት አንድ ምንድነች? ኢቨንት ነች። ሁለት ምንድነች? ሳምፕል ስፔስ። እንደምታዩት ሁለት ሳምፕል ስፔስ ነው ያለኝ ኤች እና ቲ። ኢቨንት ግን ወይ ኤች ነው ወይ ቲ ነው ማለት ነው። ስለዚህ አንድ ሁለተኛ ይሆናል ማለት ነው የሁለቱም የኤም የቢ መልስ። next suppose you roll a die then determine the possibility of getting a composite number prime number a number less than 6 a number divisible by 5 look እንግዲህ ፖሲብል አውትካሜን አወጣለሁ። መጀመሪያ ከ1 እስከ 6 እዘረዝራለሁ ማለት ነው። ከዛ በኋላ ሳምፕል ስፔስ ማለት በሴት ሳስቀምጠው 1 2 3 4 5 6 and n of s 6 ይሆናል ማለት ነው። ኦኬ አጠቃላይ ኢቨንቶች ስንት ናቸው? 6 ናቸው ማለት ነው። ስለዚህ መጀመሪያው ላይ ኮምፖዚት ነምበር የማግኘት ፖሲቢሊቲ ወይም ፕሮባቢሊቲ ስንት ነው? ኮምፖዚት ማለት 4 እና 6 ናቸው። ስለዚህ 4 እና 6 ስንት ናቸው ብዛታቸው? n of e ወይም ነምበር ኦፍ ኢቨንት 2 ናቸው። 2 ኢቨንት አለኝ ከስንቱ? ከ6ቱ። ስለዚህ 2 ስድስተኛ አድርጌ ካልኩሌት አደርጋለሁ። 2 ስድስተኛ ሲቃለል 1 ሶስተኛ ይሆናል ማለት ነው። ስለዚህ n of e over n of s ነምበር ኦፍ ኢቨንት 2 ነው። ሳምፕል ስፔስ 6 ነው። 1 ሶስተኛ ይሆንልኛል። ቢ ላይ ፕራይም ነምበር የማግኘት ፕራይም ነምበር 2 ፕራይም ነው፣ 3 ፕራይም ነው፣ 5 ፕራይም ነው። ስለዚህ ስንት ሆኑልኝ? 3 ከስንቱ? ከ6ቱ ማለት ነው። ስለዚህ 3 ስድስተኛ ማለት 1 ሶስተኛ ሳይሆን 1 ሁለተኛ ነው ማለት ነው። እዚህ ጋር 1 ሁለተኛ ብላችሁ አስተካክሉት። ሶስተኛው ደግሞ ምን የማግኘት ፕሮባቢሊቲ ሲ ላይ ነምበር less than 6 ከ6 ያልነሰ ቁጥር የማግኘት ፕሮባቢሊቲ ምን ያክል ነው? 1 2 3 4 5 እስከ 5 ድረስ ማለት ነው። ስንት ናቸው? 5 ናቸው። ስለዚህ 5 ስድስተኛ። ቀጣይ ደግሞ በ5 ሊካፈል የሚችል ቁጥር የማግኘት ፕሮባቢሊቲ ማናት? ከስድስቶቹ 5 ቁጥር ብቻ። ስለዚህ አንድ ስለሆነች ነምበር ኦፍ ኢቨንት 1/6 አረጋለሁ ማለት ነው። ኦኬ ስለዚህ በዛው ላይ መረዳት ይገባል ማለት ነው። እዚህ ጋር ኢምፖሲብል አውትካም የሚባል ነገር ይኖረናል አሁንም ወይም እዚህ ጋር ቴብሏን ተመልከቱ። ለምሳሌ ኢቨንት ኢ ፖሲቢሊቲ ስኬል ይለናል። ኢምፖሲብል ከሆነ ፕሮባቢሊቲ ኦፍ ኢቨንቱ 0 ነው። አንላይክሊ ከሆነስ ፑር ቻንስ ማለት ነው። ከ0 እስከ 0.5 ማለት ነው። ኢቨን ቻንስ ለመሆን ደግሞ ሃፍ ነው ፕሮባቢሊቲው። ላይክሊ ወይም ጉድ ቻንስ የምንለው ደግሞ ከ0.5 ወይም ከ1 ሁለተኛ እስከ 1 ድረስ ባለው ነው ኢቨንት። ሰርቴን የምንለው ደግሞ አንዱ ሙሉ ወይም 100% ሲሆን እንደሆነ ማወቅ ይኖርባችኋል። እዚህ ጋር ለምሳሌ consider the following list of numbers 7 12 15 23 32 33 34 50 65
If one of the number is selected at random, then what is the probability that the selected number is a number less than 6, an odd number, prime number, a number less than 100? ስለዚህ ተመልከቱ a number less than 6 ከ6 ያነሰ ቁጥር የለም። ስለዚህ impossible ነው ማለት ነው። impossible 0 ሲካፈል ለ9 ላለው 9 ያልኩት ምንድነው ቶታል ብዛታቸው 9 ስለሆነ 1 2 3 4 5 6 7 8 9 9 ስለሆኑ ከ9ኙ 0 ነው ማለት ነው ከ6 በታች ያለው ቁጥር እዚህ ውስጥ። ስለዚህ 0 ሲካፈል ለ9 0 ይሆናል። an odd number ኦድ ነምበር ደግሞ 7 ኦድ ነው፣ 15 ኦድ ነው፣ 23 ኦድ ነው። ስለዚህ 1 2 3 4 5 5 ናቸው። 5 ዘጠነኛ ነው ማለት ነው ፕሮባቢሊቲ 5 ዘጠነኛ ወይም 0.55። እሺ ፕራይም ነምበር የማግኘት ደግሞ 7 ፕራይም ነው፣ 23 ፕራይም ነው፣ ሌላ ፕራይም። ስለዚህ 7 23 ስንት ናቸው ፕራይሞች? 2 ናቸው። 2 ዘጠነኛ 0.222 እንደማለት ነው። ቀጥሎ መጨረሻ ላይ ነምበር ለዛን 100 ከ100 ያነሰ ቁጥር ስንል ደግሞ ሁሎችም ከ100 ያነሱ ስለሆኑ ዘጠኞቹም ያካትታል ማለት ነው። 9 ዘጠነኛ አንድ ሙሉ ሰርቴን ኢቨንት ለዋለው ማለት ነው። ስለዚህ በዛዋይ እንድትረዱ ፈልጋለሁ ማለት ነው። እዚህ ላይ ተደጋጋሚ ምሳሌዎች ናቸው ያሉ ማለት ነው። ይሄ ዩኒት እንግዲህ ይሄን ይመስላል። እንደገባችሁ ተስፋ አደርጋለሁ። ክሊር ያልሆነ አይዲያ ካለ ኮሜንት ሴክሽን ላይ ብታሳውቁኝ የሚደርሰኝና ወደውኑ የሚመለስ ይሆናል ማለት ነው። በድጋሚ ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንዲሁም በየጊዜው የሚለቀቁ ቪዲዮዎች እንዲያልፏችሁ ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው ማለት ነው። በሌላ ሰብጀክት ወይም የሌላ ትምህርት ርዕስ እስከምንገናኝ መልካሙን ተመኘው። ከዛ በተጨማሪ በኤክሰርሳይሶችም እንገናኛለን። ሌላ ኤክሰርሳይስ አካውንት ስላለኝ ማለት ነው። እስከዛው ድረስ ሰላም ሁሉ ያብዛላችሁ። መልካም ጊዜ። ባባይ